ሰላም ተመልካቾች እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ OpenAI ቻትቦትን እንዴት መጠቀም እንደምንችል አሳያችኋለሁ። ኔክስት ቪዲዮዎች ላይ ደግሞ ሌሎች መንገዶችን አሳያችኋለሁ። በቀላሉ በስልካችን ላይ አክሰስ የምናደርግበትን መንገድ፣ በቀላሉ በኮምፒውተራችን ላይ አክሰስ የምናደርግበትን መንገድ የማሳያችሁ ይሆናል። ዛሬ የማሳያችሁ አንድ የቻት ጂፒቲ ሲምፕሊ ቴሌግራም ላይ ሆናችሁ መጠቀም የምትችሉትን ቻት ጂፒቲ ነው ማሳያችሁ። በጣም ኢንትረስቲንግ የሆነ ኮንሰፕት ነው። ብዙ ሰዎች ያወሩበት ያለው ነው። ሙሉ ኮምፕሬሄንሲቭ የሆነ ደግሞ ቪዲዮ በቅርቡ ምሰራላችሁ ይሆናል ማለት ነው። ኢትዮጵያ ውስጥ ሆናችሁ እንዴት በነፃ መጠቀም እንደምትችሉ ቪዲዮ የምሰራላችሁ ይሆናል። መጀመሪያ ቴሌግራም በስልካችሁ እኔ ከረንትሊ በኮምፒውተር ነው እየተጠቀምኩ ያለሁት። እናንተ በስልካችሁ ቴሌግራም መክፈት ትችላላችሁ። ስልክ ያላችሁ ስልካችሁ ላይ ቴሌግራም ከፍታችሁ እኔ ማድረገውን ታደርጋላችሁ። ሊንክ ከታች ዲስክሪፕሽን ስር ላይ ድሮፕ ስለማድረግላችሁ እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። ሶ መጀመሪያ የምታደርጉት ምንድነው at OpenAI chatbot ወደሚለው ቴሌግራም ቦት እንሄዳለን። ስለዚህ መጻፍ ያለባችሁ at OpenAI chat_bot ወደሚለው ቴሌግራም ቦት እንሄዳለን። የዚህን ቴሌግራም ቦት ሊንክ ዲስክሪፕሽን ስር ላይ ድሮፕ ስለማድረግላችሁ እሱን ክሊክ አደረጋችሁት ቀጥታ ወደ ማሳያችሁ ቦት ወይም ደግሞ ወደዚህ ቦት ይዟችሁ ይመጣል ማለት ነው። ሶ እዚህ ቦት ላይ እንደምታዩት አን OpenAI ቦት ነው። ስለዚህ እዚህ ቦት ላይ ምን ማድረግ እንችላለን የሚለውን ደግሞ አሳያችኋለሁ ማለት ነው። ሶ መጀመሪያ ስታርት የምትለውን አንድ ጊዜ ክሊክ እናደርጋለን። ስታርት ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል። እንደምታዩት የተለያዩ ጥቅሞችን መስጠት የሚችል ቴሌግራም ቦት ነው። ከዚህ ውስጥ አንዱ ጥያቄዎችን ጠይቃችሁ በኤአይ በተደገፈ ወይም ደግሞ አርቲፊሻሊ ኢንተለጀንት በሆነ መሽን መልስ የሚሰጣችሁ አንድ የቴሌግራም ቦት ነው ማለት ነው ይሄኛው። ስለዚህ /ask የምትለውን አንድ ጊዜ ክሊክ ታደርጋላችሁ። /ask ካደረጋችሁ በኋላ በዚህ መልክ ይመጣላችኋል ማለት ነው። ስለዚህ ምንድነው የምናደርገው? አሁን ጥያቄያችን ነው የምንጽፈው ማለት ነው። እንደምታዩት እዚህ ጋር use /ask followed by question or statement to retrieve an AI generated response via text ይላል ማለት ነው። ስለዚህ ask ቦትን የምንጠቀመው ሲምፕሊ እዚህ ቦት ላይ ጥያቄዎችን ለመጠየቅ ይሆናል ማለት ነው። ስለዚህ በቀላሉ አሁን ጥያቄያችንን እዚህ ጋር እናሰፍራለን ማለት ነው። ስለዚህ ምንድነው የምናደርገው? ask ትሉና ጥያቄያችሁን ጽፋላችሁ ማለት ነው። ቅድም እንዳነበብኩላችሁ ማለት ነው። ለምሳሌ let's say write a paragraph about maybe digital maybe future AI ስለ future AI ፓራግራፍ ጻፍ ብዬ ነው የላኩለት ማለት ነው። ሶ ማንኛውንም ጥያቄ መጠየቅ ትችላላችሁ እናንተ። ኤአይ ደግሞ ሪስፖንስ ይሰጣችኋል ማለት ነው። ሴንድ ለዋለው ካነበበው በኋላ ሪድ ካደረገው በኋላ ይህ ኤአይ ቦት ምንድነው የሚያደርገው? አርቲፊሻሊ ኢንተለጀንት በሆነ መንገድ ጥያቄያችሁን አንደርስታንድ ካደረገ በኋላ ሪስፖንስ ይሰጣችኋል ማለት ነው። ኢን ዘ ኔክስት ቪዲዮ ደግሞ ያለምንም የውጭ ሀገር ስልክ ወይም ደግሞ ያለምንም ኢሜል እንዴት ቻት ጂፒቲን መጠቀም እንደምንችል የማሳያችሁ ይሆናል ማለት ነው። እንደምታዩት ስለ ፊውቸር ኤአይ አንድ ስቴትመንት ጽፎልኛል ማለት ነው። እንደምታዩት the future of AI is expected to transform across ያለ ይቀጥላል ማለት ነው። ስለዚህ ማንኛውንም ጥያቄ ኢሴ እዚህ ላይ ጽፋችሁ /ask ተጠቅማችሁ መጠየቅ ትችላላችሁ ማለት ነው። እንደምታዩት የጠየቁትን ጥያቄ መልሶልኛል። እናንተም /ask እያላችሁ መጠቀም ትችላላችሁ። ይሄኛው አንደኛው መንገድ ነው ኦፕን ጂፒቲን የምንጠቀምበት ወይም ደግሞ ጂፒቲ ኤአይ ወይም OpenAI ቦትን የምንጠቀምበት አንደኛው መንገድ ነው ማለት ነው። ኔክስት ቪዲዮ ላይ ደግሞ ሁለተኛ መንገዱን፣ ቀጣይ ደግሞ ሶስተኛ መንገዱና ዋነኛው መንገድ የማሳያችሁ ይሆናል። እንዴት መጠቀም እንዳለባችሁ፣ ለምን ይጠቅማል የሚለውን ነገር ደግሞ ኔክስት ቪዲዮ ላይ በጣም ኮምፕሬሄንሲቭ የሆነ ቪዲዮ አዘጋጅቼላችሁ የምመጣ ይሆናል። የዚህን የቦት ሊንክ ዲስክሪፕሽን ስር ላይ ድሮፕ አደርግላችኋለሁ። እናንተም ገብታችሁ ሞክሩት። ከወደዳችሁት ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ደግሞ እንድሰራላችሁ የምትፈልጉትን ቪዲዮ ካለ ኮሜንት ሴክሽን ላይ ድሮፕ ማድረግ እንዳትረሱ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ኔክስት ቪዲዮ ላይ ደግሞ OpenAI የሆነ ቻትቦት ይዤላችሁ መጣለሁ። ለአሁኑ ሰላም ሁኑልኝ። ቻው።